to what I was saying. Could be honest. ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች ዛሬ በአዲስ ሳብጀክት ኮርስ መተናል አንትሮፖሎጂ ዛሬ የምናይ ይሆናል ከቻፕተር 1 እንጀምራለን ከዛ በፊት ለቻናላችን አዲስ ከሆናችሁ ሰብስክራይብ የሚለውን በተን በመጫን ቤተሰብ መሆን ትችላላችሁ ወደ ትምህርታችን እናልፋለን ከአንትሮፖሎጂ እንነሳለን ዛሬ ቻፕተር 1 introducing anthropology and its subject matter የሚለው ነው so ከዲፊኒሽኑ እንነሳ what's anthropology anthropology is the study of people their origin development and variation as a group ነው የሚያጠናው ስለዚህ አንትሮፖሎጂ የምንለው የሳይንስ ዘርፍ የጥናት ዘርፍ የሚያጠናው ስለ ሰው ልጆች አፈጣጠር እድገት እንዲሁም ደግሞ ያሳዩትን ለውጥ እንደ ግሩፕ ያለውን የሚያጠና የጥናቶሎጂ primarily offers two kind of insight the first one is variation and the second one is solve varied expressions of human ኖች የሚያጠና ነው የሚያካትት ነው ሁለተኛው ደግሞ solve varied expression of human ስንል የተለያየ አይነት ስለዚህ የተለያየ የሰው ልጅ ኤክስፕሎር በማድረግ ኮምፔር እና አንደርስታንድ በማድረግ ስለ ሰው ልጅ ኮንዲሽን ይሄን ሜንሊ ኦፈር የሚያደርግበት ፖይንት ነው ማለት ነው አንትሮፖሎጂ የምንለው የጥናት ዘርፍ እንዴት መጣ ሚለውን ስናይ አንትሮፖሎጂ as academic discipline was born during 9th century በ19ኛው ሴንቸሪ ነው እንደ አካዳሚክ ወይም እንደ ሳይንስ ሆኖ የመጣው ስለዚህ እዚህ ላይ አካዳሚክ ዲሲፕሊን ላይ ሁለት አይነት ስቴዲ አፕሮቾችን ይጠቀማል የመጀመሪያው ኢትኖግራፊ ሲሆን ሁለተኛው ደግሞ ኢትኖሎጂ ይባላል ምን ማለት ነው ኢትኖግራፊ ማለት የሚለውን እንይ ኢትኖግራፊ is the study of social and cultural difference among human groups ስለዚህ በሰው ልጆች መሃል ያለውን ሶሻል እንዲሁም ካልቸራል ዲፈረንስ የሚያጠናልን ነው ይሄ ማለት በማህበራዊና በባህላዊው አኗኗራችን ላይ ያለውን ልዩነት የሚያጠናው ኢትኖግራፊ ይባላል ኢትኖሎጂ የምንለው ደግሞ ethnology is universal human pattern and the common biopsychological traits that bind all human beings ስለዚህ ዓለማችን ላይ ምድራችን ላይ ስላሉ ሁሉም የሰው ልጆች ምንድነው ባዮሳይኮሎጂካሊ አንድ የሚያረጋቸው ኮመን የሚያረጋቸው የሚለውን የሚያጠና ኢትኖሎጂ ይባላል የጋራ የሆነውን የሚያጠና ኢትኖሎጂ ያለውን ልዩነት የሚያጠና ደግሞ ኢትኖግራፊ እንላለን ማለት ነው ቀጥለን ደግሞ subfields of anthropology there are four major subfields of anthropology በስሩ አራት ዋና ክፍሎች አሉት የሚያጠናበት ዘርፍ ማለት ነው የመጀመሪያው physical or biological anthropology the second one is archaeological anthropology the third one is linguistic anthropology and the last and the fourth one አራተኛው በተለይ ሰፊውን ስለ አንትሮፖሎጂ ጥናት ዘርፍ ያለውን ሰፊውን ክፍል የሚይዝልን ሶሺዮ ካልቸራል አንትሮፖሎጂ ይባላል እያንዳንዳቸውን አንድ ባንድ ዲቴል የምናይ ይሆናል so physical anthropology the first one is physical anthropology essentially concerned with human evolution and genetics ላይ ነው so physical anthropology is essentially concerned with human evolution and genetics ስለዚህ human evolution and genetics ስንል human evolution gradual processን ያጠናልናል የሰው ልጅ so human evolution mainly focused on gradual processes from simple form to more differentiated structures in hominid ሲሆን
ጄኔቲክስ ደግሞ ጄኔቲክ ቫሪዬሽን በተለይ ዲኤንኤ ኤንድ አርኤንኤ በሚመጡ ቫሪዬሽኖች ፎከስ ያደርጋል። ሶ ሂውማን ኢቮሉሽን በሁለት መልኩ ነው የሚያጠናው ስለ ሰው ልጅ ኢቮሉሽን። አንደኛው ፓሊዮ አንትሮፖሎጂ ሲሆን ሁለተኛው ደግሞ ፕሪማቶሎጂ ነው። ፓሊዮ አንትሮፖሎጂ የምንለው የሰው ልጅ ባዮሎጂካል ኢቮሉሽን የሚያጠናው ፎሲል ሪሜኖችን ቅሪተ አካላትን ተጠቅሞ ሲሆን ፕሪማቶሎጂ የምንለው ስለ ሰው ልጆች የሚያጠናው በተለይ ደግሞ ፕሪሜትስ ተጠቅሞ ወይም ደግሞ ሪሴንት ሂውማን አንሴስተር ተጠቅሞ የሰው ልጅ ኢቮሉሽንን ኤክስፕሌን ያደርግልናል ማለት ነው። ስለዚህ በተለይ ፕሪሜትስ የምንላቸው ጎሪላ። ሌላኛው ሁለተኛው የሳብ ፊልድ ኦፍ አንትሮፖሎጂ ኢዝ አርኪኦሎጂካል አንትሮፖሎጂ ነው። አርኪኦሎጂካል አንትሮፖሎጂ ስቴዲስ the way of lives of past people እንዴት አይነት ነበር ኑሯቸው ቀደምት ሰዎች፣ ይሄን የሚያጠናልን አርኪኦሎጂካል አንትሮፖሎጂ ነው። በተለይ ደግሞ የሚያጠናልን ሶስት ነገሮችን ተጠቅሞ ነው። አርቲፋክትስ፣ ፊቸርስ ኤንድ ኢኮፋክትስ ተጠቅሞ ነው። ምን ማለት ነው? እነዚህ ተርሞችን እንይ እስኪ ትርጉማቸውን። አርቲፋክትስ የምንላቸው materials remains made and used by the past people and that can be removed from the site and taken to the laboratory for further analysis. አርቲፋክትስ የምንለው ማቴሪያል ሪሜንስ ሆነው ከሳይቱ ወስደን ላብራቶሪ ውስጥ አምጥተን የምናጠናቸው ሲሆኑ በተለይ ደግሞ እዚህ ላይ እንደ ምሳሌነት ኮይን እና ኦርናመንት መጥቀስ እንችላለን። ፊቸርስ የምንላቸው ደግሞ ዶሳር ከስፍራው የማይነኩ እዛው ላይ ሆነው ጥናት የምናደርጋቸው ለምሳሌ አኒሸንት ቢልዲንጎች፣ ፋየር ፕሌስስ መጥቀስ እንችላለን። ሶስተኛው ኢኮፋክትስ የምንለው ዲስ ኢዝ ነን አርቲፋክትስ ወይንም ደግሞ ኦርጋኒክ የሆነ ከተፈጥሮ ያለው ለምሳሌ ሶይል፣ አኒማል ቦን እንችላለን። ስለዚህ እነዚህን ተጠቅሞ የሰው ልጆች ቀደምት እንዴት ይኖሩ ነበር the way of life of past people የሚያጠናልን አርኪኦሎጂካል አንትሮፖሎጂ ይባላል። ይሄም ደግሞ በተለይ አርኪኦሎጂካል አንትሮፖሎጂ በሁለት መንገድ ያጠናል ወይንም ደግሞ ሁለት ሳብ ፊልዶች አሉት። አንደኛው ፕሪሂስቶሪካል ሲሆን ሁለተኛው ደግሞ ሂስቶሪካል ነው። ሶስተኛው ሳብ ፊልድ ኦፍ አንትሮፖሎጂ ኢዝ linguistic anthropology. Linguistic anthropology studies human language ነው mainly በቃ ስለ ሰው ልጅ ቋንቋ የሚያጠናልን አንትሮፖሎጂ ታይፕ ሳብ ፊልድ linguistic anthropology ይባላል። Don't forget this, linguistic anthropology can be divided into four. The first one is structural or descriptive linguistics. ምን ማለት ነው structural ወይንም descriptive linguistics ምንለው? it studies the structure of linguistic pattern ነው። ስለ ስትራክቸሩ ስለ አንድ ቋንቋ ስርዓት በተለይ ደግሞ የሳውንድ ሲስተም ሊሆን ይችላል፣ ግራማቲክ ሲስተም and meaning attached to the words እነዚህን የሚያካትት ነው structural linguistics። ቀጥሎ ያለው ደግሞ ኢትኖ ሊንግዊስቲክ የምንለው cultural linguistics የምንለው it examines the relationship between human language and the culture። ስለዚህ ላንጉጅ እና ካልቸር መካከል ያለውን ግንኙነት የሚያጠናልን ቋንቋና ባህል መካከል ያለውን ግንኙነት የሚያጠናልን ኢትኖ ሊንግዊስቲክ ይባላል። one is historical linguistics ነው። historical linguistics mainly deal የሚያደርገው emergence of ቋንቋ ነው። emergence of language in general። ስለዚህ ስለ አንድ ቋንቋ emergence of language የሚያጠናልን historical linguistics ሲሆን is sociolinguistic. Sociolinguistic investigates linguistic variation within a given language። ስለዚህ ባንድ sociolinguistic የሚያጠናው ባንድ ቋንቋ መካከል ያለውን variation። and the fourth one is socio-cultural anthropology. This socio-cultural anthropology በተለይ the largest subfield ነው። mainly አንትሮፖሎጂ ስለ ሰው ልጅ ያጠናል ብለናል። እዚህ ላይ ምንድነው ስንል socio-cultural
ሰፊውን ድርሻ ይይዛል። ሶሺዮ ካልቸራል አንትሮፖሎጂ ዲልስ ዊዝ ሂውማን ሶሳይቲ ኤንድ ካልቸር የሚያጠናል። ስለ ሂውማን ሶሳይቲ እና ካልቸር የሚያጠና ምን ማለት ነው? እነዚህን ተርሞች እኒ ሶሳይቲ ማለት ምን ማለት ነው? ሶሳይቲ ኢዝ a group of people who have similar way of life። ስለዚህ ሶሳይቲ የምንለው የሰዎች ስብስብ በተለይ አንድ አይነት way of life ያላቸው ሰዎች ስብስብ ሶሳይቲ ይባላል። ነገር ግን ካልቸር የምንለው እነዚህ የተሰበሰቡ ሰዎች የሚኖሩት way of life ካልቸር ይባላል። so culture is a way of life of a group of people ማለት ነው። unique features of anthropology ni what are the unique features of anthropology? anthropology እንደ ጥናት ከሌሎች የጥናት ዘርፎች ዩኒክ የሚያደርገው ቤዚክ ባህሪያት ምንድናቸው የሚለውን ነው። የመጀመሪያው ኢትስ ብሮድ ነው ስንል በጣም ሰፊ ነው። because it interested in all human beings ሁሉንም የሰው ልጆች ኢንክሉድ ያደረገ ስለሆነ anthropology is broad. this is one feature of anthropology። ቀጣዩ ደግሞ ኢትስ አፕሮቹ ነው የሚጠቀማቸው በጥናቱ የሚጠቀማቸው አፕሮች ነው። the first one is holistic ነው አፕሮቹ። holistic ማለት አንድን ነገር በብዙ አቅጣጫ ያያል። ሁለተኛው ደግሞ ሪሌቲቪስት ነው ስንል understand things based on context። ስለዚህ ይሄ ሪላቲቪስቲክ ነው። ሌላኛው ደግሞ ኮምፓራቲቭ ነው። perspective helps to understand difference and similarity across the time and place። አንድን ነገር በሎጂክ እና በጀስቲፊኬሽን ይረዳል። በተለይ አንዳንድ ባህላት ከሚያደርጉ ፕራክቲሶች ጀርባ ያለውን ሎጂክ እና ጀስቲፊኬሽን ሚኒንግ ያጠናል ማለት ነው። ሌላኛው ደግሞ ሪሰርች አፕሮቹ ነው የሚጠቀመው። የሪሰርች አፕሮች በተለይ አንትሮፖሎጂ ፊልድ ወርክ ነው፣ በፊልድ መስክ ወጥተን የምንሰራው ነው። ለዚህ የሚጠቀመው ሪሰርች ታይፕ ኳሊታቲቭ ነው። ምን ማለት ነው? ጊቭ ኤምፋሳይዝ ኦን ሪል ሚኒንግ ወይም ፋክት ላይ በጣም ዋትስ ሪያሊቲ ላይ ትኩረት አድርጎ መስክ ላይ ወጥቶ የሚሰራው አንድ የጥናት አፕሮቹ ነው ማለት ነው። ስለዚህ እስካሁን ያየናቸው ዩኒክ ፊቸርስ ኦፍ አንትሮፖሎጂ ናቸው። በመቀጠል ደግሞ ሚስኮንሴፕሽንስ አባውት አንትሮፖሎጂ ስለዚህ አንትሮፖሎጂን ሰዎችን በምን አይነት መልኩ ነው የሚረዱት የተረዱት ሚስኮንሰፕት ያደረጉት ያለ አግባብ የተረዱበትን መንገድ እና ሚስኮንሴፕሽንስ አባውት አንትሮፖሎጂ የመጀመሪያው ኢት the study of primitive ሶሳይቲ ብሎ ያስባሉ። አንትሮፖሎጂ ስለ ፓስት ሰዎች ብቻ ነው የሚያጠናው ብሎ ያስባሉ። ይሄም ትክክል ያልሆነ እይታ ነው። ቢኮዝ አንትሮፖሎጂ ስለ ፓስት ብቻ ሳይሆን ስለ አሁንም ስላለው እንዲሁም ደግሞ ሞስት አድቫንስድ እና ሞስት ኮምፕሌክስ ሶሳይቲ ስለሆኑትም ጥንቅቅ አድርጎ ያጠናል ማለት ነው። ሁለተኛው ደግሞ ሚስኮንሴፕሽን it's the study of rural people and area ነው። ገጠር አካባቢ ስላለው ማህበረሰብ ብቻ ነው የሚያጠናው የሚለው ሲሆን ይሄም ተገቢ አይደለም። because anthropology urban anthropology ማለት ስለ ከተማውንም ያካትታል ማለት ነው። ሶስተኛው ሚስኮንሰፕሽን it's the study of proto humans ይላል like ሉሲ ድንቅነሽ እነዚህን ያጠናል ይላል። ነገር ግን ይሄም ልክ አይደለም because studies both biological and cultural aspect of humanism ያጠናል። ዝም ብሎ የሰው ልጅ ፎሲል ኤቪደንስ ተጠቅሞ ፕሮቶ ሁማንስ ብቻ ያጠናም but it's cultural and biological aspectንም ስለሚያጠና ማለት ነው። so the relation between anthropology and other disciplines so anthropology ከሌሎች የጥናት ዘርፎች በተለይ ሶሻል ሳይንስ ሜንሊ በጣም ተመሳሳይነት አለው። በተለይ ሶሺዮሎጂ፣ ሳይኮሎጂ፣ ፖለቲካል ሳይንስ፣ ኢኮኖሚክስ፣ ሂስትሪ ከተለያዩ ጋር ያጠናል። ነገር ግን ቅድም እንዳየነው አንትሮፖሎጂ ሜንሊ ኢትስ ብሮድ ኢን ስኮፕ ዩኒክ አፕሮች አለው። ቅድም ያየናቸው ፐርስፔክቲቮቹ የሚጠቀማቸው በተለይ ኮምፓራቲቭ ያልነው ዩኒት ኦፍ አናላይሲስ ኤንድ ሜቶዶቹ ሪሰርች ሜቶድስ የሚጠቀማቸው ይሄን ዩኒክ ያደርገዋል። በዚህ ብቻ ነው ዲፈር የሚሆነው። ነገር ግን
ሞርሊ ኦቨርላፕ ያደርጋል ከሶሻል ሳይንስ ጥናቶች ጋር ማለት ነው። ሌላኛው አንትሮፖሎጂ ስቴዲስ ሁማን ካይንድ ኢን ኢትስ ኢንታይሪቲ። ስለዚህ ይሄ ነው በአፕሮቹ ስናይ አንትሮፖሎጂ አናላይዝ ሁማን ዌይ ኦፍ ላይፍ ሆሊስቲካሊ ቅድም ያየነው ነው። ሆሊስቲካሊ ኮምፓራቲቭሊ ኤንድ ሪላቲቪስት ማነር ነው በአፕሮቹ። በፐርስፔክቲቭ ደግሞ አንትሮፖሎጂ ሜንሊ አሎኬት የሚያደርገው ዳይሜንሽን ኦፍ ፒፕልስ ኢንዲቪጁዋል ኮሚዩናል lived experience, their thought, their feeling in terms of how these dimensions are interconnected and interrelated to one another. ስለዚህ በዚህ ነው ማለት ነው። yet not necessarily constrained or very orderly but as a whole ነው። ስለዚህ የሰው ልጆች መካከል ያለውን ኢንተርኮኔክሽን እና ኢንተርሪሌሽን as a whole የሚያጠናልን ነው በፐርስፔክቲቭ። ሌላኛው ደግሞ በተለይ ይሄኛው ፐርስፔክቲቭ ኢምፒሪካል ናቹራሊስት ኤንድ አይዲዮግራፊክ ነው። በተለይ ደግሞ particularizing rather the perspective is also fundamentally empirical, naturalistic and ideographic rather than nomothetic. so በመጨረሻ ደግሞ method of research it's unique in that undertake extended field works. so ቀጥለን በመጨረሻም ደግሞ the contributions of anthropology ነው። እስካሁን እያየን ያለነው ስለ አንትሮፖሎጂ ነው። ብዙ ነገር አይተናል፣ ዳሰናል። አንትሮፖሎጂ በማጥናታችን ምንድነው የምናገኘው ጥቅም? so what are the contributions of anthropology? the first one is we gain understand about other cultures and our own. ስለ ራሳችንና ስለ ሌሎች ባህል ግንዛቤ አንደርስታንዲንግ እናገኛለን። this is one of contribution of anthropology. ቀጥሎ ደግሞ now logic and justification behind a group behavior and cultural perspective. አንድ ማህበረሰብ ከሚያደርገው ባህላዊ ፕራክቲስ ጀርባ ያለውን ሎጂክ እና ጀስቲፊኬሽን እንድናውቅ ያደርገናል አንትሮፖሎጂ ማጥናታችን። ስለዚህ ሶስተኛው ካልቸራል ሪላቲቪዝም፣ በተለይ ደግሞ this is fight ethnocentrism and it's also ሌላኛው ደግሞ it's used as tool for development. የእድገት አንዱ መሰረት ነው ማለት ነው። አንትሮፖሎጂ ማጥናታችን it's tool for development ናቸው። so በአጠቃላይ በዛሬው ስለ አንትሮፖሎጂ ዩኒት 1 introducing anthropology and its subject matter ከሚለው ስለ አንትሮፖሎጂ ሚኒንግ ምን ማለት እንደሆነ፣ ስለ historical development of anthropology፣ ስለ major subfields of anthropology አይተን እንዲሁም ደግሞ ስለ unique features of anthropology፣ በመጨረሻም ደግሞ misconceptions about anthropology and the contribution of anthropology ያየነው ይሄኛው ቻፕተር 1ን ግልጽና ቀለል ባለ መንገድ ሙሉ ቻፕተሩን ያየንበት ቪዲዮ ይሄን ይመስላል። ቻናላችንን እናመሰግናለን። በቀጣይ ቻፕተር 2 ይዘንላችሁ የምንቀርብ ይሆናል። ደህና ሁኑ። ባይ ባይ።